በተለያዩ ሁኔታዎች ውስጥ የሚታዩ አሁንም ድረስ የዘለቁ ችግሮችን ለመቅረፍና ከመግባባት ለመድረስ የተጀመረው የምክክር ሂደት ወደ ተለያየ ምዕራፍ እየተሸጋገረ ይገኛል። ኢትዮጵያውያን የራሳቸውን ችግሮች መፍትሄ ለማበጀት የወጠኑበት የአጀንዳ ማሰባሰብ የምክክር ምዕራፍም በተለያዩ ክልሎች ተካሂዷል። በቤኒሻንጉል ጉሙዝ ክልል፣ በጋምቤላ፣ በሐረሪ፣ በሲዳማና በማዕከላዊ ኢትዮጵያ ክልሎች፣ በድሬዳዋ ከተማ አስተዳደርን ጨምሮ ሲካሄድ ቆይቷል። ዛሬ ደግሞ በአፋር ክልል ደርሷል። ዛሬ በክልሉ የአጀንዳ ማሰባሰቡን የጀመረው ኮሚሽኑ በክልሉ ከዚህ ቀደም ለምክክሩ አስፈላጊ ሆኑ ሂደቶችን ሲያከናውን መቆየቱ ተነግሯል። ኮሚሽኑ ከዚህ ቀደም በአፋር ክልል ከ49 ወረዳዎች የተውጣጡና በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ 9 የህብረተሰብ ክፍል ወኪሎችን ማስመረጡ የሚታወስ ነው። በቀጣዮቹ ቀናትም ኮሚሽኑ በሚያዘጋጀው መድረክ እነዚህ የህብረተሰብ ክፍል ወኪሎች ከየማህበራዊ መሰረታቸው ሀገራዊ መግባባት ልናደርግባቸው ያሻል ብለው ያመኗቸውን አጀንዳዎች ከሌሎች 4 የክልሉ ባለድርሻ አካላት ጋር በመወያየት እና በማዳበር ለኮሚሽኑ ያስረክባሉ። ኢትዮጵያዊ ቀለም ያለው ምክክር ማካሄድን ታሳቢ ያደረገው ኮሚሽኑ የሁሉም ድምጽ እንዲደመጥ በአሳታፊነት ተግባራትን ሲያከናውን ቆይቷል። የሴቶችን፣ የወጣቶችን እና የአካል ጉዳተኞችን ተሳትፎ ለማበረታታት መመሪያዎችን በአሰራር ስርዓቶች ውስጥ በማካተት ለተፈጻሚነታቸው አቅም በፈቀደ ሲሰራ ቆይቷል። ከዚህ ጋር ተያይዞ በተሳታፊዎች ልየታና ተወካዮች መረጣ ሂደቶች ላይ በተባባሪነት ያቀፋቸው ሀገር በቀል አካላት ለኮሚሽኑ ከፍ ያለ እገዛን በማድረግ ለስራው መሳካት ኢትዮጵያዊ ኃላፊነታቸውን ተወጥተዋል። ሰላም የሰፈነባት ሀገርን ለትውልድ ለማሻገር እስካሁን የዘለቁ ችግሮችን በውይይትና በምክክር መፍታት ወሳኝ በመሆኑ ይህ ደግሞ በሁሉም ኢትዮጵያዊ ተሳትፎ የሚረጋገጥና በአጀንዳ ማሰባሰብ ወቅትም ይህ መንጸባረቅ እንዳለበት ኮሚሽኑ ጠይቋል። በተለያዩ የህብረተሰብ ክፍሎች ባለድርሻ አካላት መካከል በንግግርና በምክክር የዳበሩ አጀንዳዎችን ይሰበስባል። ከዚህ በመቀጠል በሀገራዊ ምክክር ጉባኤው ላይ ተሳታፊ የሚሆኑ ተወካዮችን ያስመርጣል። በመሆኑም የተለያዩ የህብረተሰብ ክፍሎችን እና የተለያዩ ባለድርሻ አካላትን በመወከል የዚህ ሂደት ተሳታፊዎች የሆናችሁ ተወካዮች በሙሉ የምታንጸባርቋቸው ሀሳቦች በክልላችሁ ብሎም በሀገራችሁ መግባባትን ለማስፈን ቁልፍ ሚና እንደሚኖራቸው በመገንዘብ እና በኃላፊነት ስሜት የአጀንዳ ሀሳቦቻችሁ እንድታቀርቡ በኮሚሽኑ ስም እጠይቃለሁ። ዛሬን ጨምሮ ለሚቀጥሉ 6 ቀናት በሚቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ላይ ለስኬታማነቱ ሁሉም የበኩሉን ይወጣ ሲል ኮሚሽኑ ጥሪውን አቅርቧል። ውድ የአፋር ክልል ነዋሪዎች፣ የሀገራችን ኢትዮጵያ ችግሮች ዘርፈ ብዙ መሆናቸው የሚታወቅ ቢሆንም እኛው ኢትዮጵያውያን በሰከነ መንፈስ የሐሳብ ልዩነታችንን ላይ ለመነጋገር መፍቀዳችን ለችግሮቻችን ለዘለቄታው የሚዘጋጁ መፍትሄዎችን ለማስቀመጥ ያግዝ ይሆናል እንጂ አይጎዳም፣ ያቀራርበን ይሆናል እንጂ አያለያየንም። አጀንዳችን አንዳችን ለሌላው እንድናስብ ያደርግ ይሆናል እንጂ አያጣላንም። ከምንም በላይ የጋራ ቤት እንድንገነባ ያስችል ይሆናል እንጂ ጠላት አያደርገንም።